ብስሚ ላህ ረህማን ረሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ወንድሞቼ እህቶቼ፣ እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውናል? የሙስሊሙ ጉዳይ የማያሳስበው ከኛ አይደለም ብለውናል። በዚህ ሳምንት እንግዲህ ከዚህ በፊትም ሳንሰማ ቀርተን አይደለም፣ በፍልስጤምም፣ በአፍጋኒስታንም፣ በሊቢያም፣ በየመንም፣ በመስርም ብዙ ነገሮች በሶሪያም እየሰማን ነው። የዚህ ሳምንት ደግሞ እጅግ በጣም አሳዛኙ የሶሪያ ህጻናቶች ላይ እየወረደ ያለው ትውልድ ለማጥፋት ማለት ነው እየወረዱ ያሉት በላዎች፣ እሳቶች፣ ነበልባሎች በሌላ እምነት ቢሆን ኖሮ እምነቱ ሁሉ ይጠፋ ነበረ። ነገር ግን በኢስላም የተደረጉ ነገሮችን አላሁ ተዓላ እየጠበቀውም የሚደረጉት ነገሮች ግን እጅግ በጣም የሚያሳዝኑ ነገሮች ናቸውና ስለ እነዚህ ህጻናቶች ሁላችንም ዱዓ ልናደርግ ይገባናል። እርጉዝ የሆነችው ከነ እርግዝና እየሞተች ነው። አራስ ቤት ያለችው ከነ አራስ ቤቷ እየሞተች ነው ያለችው። ትምህርት ቤትና ግቢያቸው ላይ ሲንቀሳቀሱ የነበሩ ህጻናቶችን በዚህ በሚያሳዝን ሁኔታ ነው ያሉትና ሁላችንም ይመለከተናል፣ ያሳስበናል። እንግዲህ አላህ በህይወታችን ደግሞ ትላንትና ፈልየውመ ኑነጂከ ቢበደኒከ ሊተኩነ ሊመን ኸልፈከ አያ ብሎ ለምልክት አስቀርተናል ያለውን ፊርዓውን ዛሬ ሌላ ፊርዓውን አይተናል። ሶሪያ ላይ እየተከሰተ ያለው አምባገነኖች ቦታቸውን ላለመልቀቅ ትውልድን እንዴት አድርገው እንደሚያጠፉ ከትውልድም ሙስሊሞች ያሉበት ከሙስሊሞችም ስለ እስልምና የሚያስጨንቃቸው ስለ እስልምና ጥሩ አስተሳሰብ ያላቸው ነው አካሎችን በማጥፋት ላይ ነው የሚገኙና የዚህ አይነት ውሾችን አላሁ ተዓላ ውሻ እንዲልክባቸው ሁላችንም በሰላታችንም በጾማችንም በየትኛው መልካም ስራችን እነዚህ ወንድሞቼን እንዲደርስላቸው ሁላችንም አላህ እንድንማጸን አደራ ላለው። ሰላም አለይኩም ወረህመቱላሂ ወበረካቱ።